እስቲ በሐሳብ ህሊናችሁ እንዲህ ብላችሁ አስቡ። ዘመናቸውን ሁሉ ድግድግ ጭለማ በዋጠዋሻው ታስረው የሚኖሩ ሰዎች ወደ ኋላቸው ዞሮ እንዳይመለከቱ ያሰራቸው ሰንሰለት ጠፍሮ በፊታቸው ወደ ቆሞ የዋሻ ግድግዳ ላይ ብቻ እንዲያፈጡ የተደረጉ ከኋላቸው የሚንቦለቦል እሳት አለ። በእስረኞቹና በእሳቱ መሃል አንድ ከፍ ያለ የእግረኛ መንገድ አለ። አስቡ፣ በዚህ መንገድ ላይ በየቀኑ ብዙ ፍጡር ይሄዳል ይመጣል። አሰሪዎች ያሰራሉ፣ ሰሪዎች ይሰራሉ፣ ነጋዴዎችም ንግዳቸውን ያሳልጣሉ። ባለፉ ባገደሙ ቁጥር ጥላቸው በዋሻው ግድግዳ ላይ የጥላ ትዕይንት ይፈጥራል። እስረኞቹ የሚያውቁት ዓለም ከፍጥረታቸው ይህን ብቻ ነው። የጥላ ዓለም የነሱ ዓለም። እንደገና አስቡ፣ ከመሃላቸው አንዱ እስረኛ በአጋጣሚ ተፈቶ ከዋሻው ውጭ ተጣለ። ለሰዓታቶች የሚያጠረብረውን ብርሃን ለማየት ቢያቅተውም ሲቆይ ግን አይኖቹ ብርሃኑን ማየት ቻሉ። ለዚህ አዲስ ነፃ የወጣ ታሳሪ አይቶት ሰምቶት ገምቶት የማያውቀው ዓለም ከፊቱ ተዘርግቷል። አዲስ ዓለም፣ አዲስ ብርሃን። ቆም ብሎ አሰበና እየሮጠ ቀድሞ ታስሮበት ወደ ነበረው ዋሻ ሄዶ ለቀድሞ የእስር ቤት ጓዶቹ ያየውን ተአምር ለማስረዳት ድምፁን ከፍ አድርጎ እጆቹን እያወናጨፈ ቢጮህም እስረኞቹ ግን ማየትና መስማት የቻሉት የተበጣጠሰ የሰው ጥላ፣ ለጆሮ የማይመች የሰው ድምፅ ብቻ ነበር። ነገር ግን እስረኞቹ ማየትና መስማት አልቻሉ ማለት እሱ ያየው ዓለም የለም ማለት አይደለም።